በኢትዮጵያ እምነት መኖር የማንችልበት ደረጃ ላይ በተለይ ተማረው በአሁኑ ሰዓት ከፍተኛ የሆነ የዘር መድሎ እየተፈጸመበት የዘር ማጥፋት እየተፈጸመበት ከቦታ ቦታ የመፈናቀል የማፈናቀል ከዚህም አልፎ አማራው ዘሩ እንዳይራባ በኢንጀክሽን ራሱ መርፌ እየተወጋ ክትባት እየተሰጡ ደረጃ ኢትዮጵያዊነት የሚለውን ስምና ዝና ያጣንበት በተለይም አማራው ለኢትዮጵያ አለኝታ አስተማሪ ታጋሽ እና ትጉህ መሆኑ ቀርቶ ዛሬ አማራው ነፍጠኛ በሚችሉት ካለበት ቦታ ከምርቱ ከሌሎቹ እየተነጠለ እየተፈናቀለ ከዚህ ባለፈው ደግሞ ዛሬ ትውልድ እንዳይራባ መንግስት በሚስጥር መርፌ በመውጋት ዛሬ አማራ የሚባል ትውልድ እንዳይፈጠር ከፍተኛ ሚና እና ጀራ እየተፈጸመበት ያለ አማራው ነው። በመሰረቱ ዛሬ መንግስት ወይም ኢህአዴግ አገሪቱ አድጋለች እያለ ቢልም ሁሉ በተለይም በአሁኑ ሰዓት በኢትዮጵያ ውስጥ ዜጎች መኖር የማይችልበት መቃወም የማይቻልበት መተቸት የማይቻልበት በመኖሪያ ቤቱ ዜጋ የማያዝበት ዜጎች ዛሬ የመኖር ዋስትና ያጡበት በተለይም ዛሬ ለመኖር አለመቃወም አንድ ለአምስት መደራጀት ብቻ መሰረት የሆነባት ኢትዮጵያ በተለይም በአሁኑ ሰዓት ሀገራችን ለሚሊዮኖች ሲሆን ለሺዎች ደግሞ የምድር ገነት የሆነችባት በኢህአዴግ ዘመን ላይ ነው ያለን። በሞት ዛሬ የገበሬው ምርትና ምርታማነት ጨምሯል እየተባለ ትናንት ከትናንትና ወዲያ በደርግ እንኳን አምባገነን ስርዓት ይባል በነበረው ማዳበሪያ በአርባ ብር ይሸጥ የነበረ ዛሬ ግን ከ800 እስከ 820 ያው ሆኖ ደግሞ አሁን በነጋዴ በአገልግሎት ይባላል አገልግሎት እየቀረ ወደ ነጋዴ እየዞረ ገበሬው ዛሬ አሁን በጣም እየተንበላታ ያላበት የደና ጫና የበዛበት ላይ ነው ያለው። ዛሬ አማራው ላይ ተገቢ ያልሆነ ይህ ፍትሃዊ የሆነ የግብር ስርዓት ተዘርግቶ በጣም ከሚገርመው ነገር ከድሃ ድሃ የተባሩ ሰዎች ብቻ ናቸው አሁን አካባቢው ላይ እየቀሩ ያሉ እንጂ ሌላው እየተፈናቀለ የተወሰነ ጋፕ ባገኝ ብሎ ወደ ክልል ከተሞች እየፈለሰ ነው ያለው። በእውነት የሚያሳዝን ጉዳይ ነው የሚያሳዝን ጉዳይ ነው። ስለዚህ እንዲህ አይነት ችግር ያለ በመሆኑ በእውነቱ ይሄን ጉዳይ ባሌ ይልልን ይገባዋል። በተለይም የውጭ መንግስታት ይህን ጉዳይ በውል ያውቁልን ይገባል። ልክ ኢህአዴግ ሌት ተቀን በሚለፋው በራሱ ሚዲያ ህዝቡ ተጠቃሚ እንደሆነ አድርጎ ከውጭ የሚመጡ እርዳታዎችን ለግል ለራሱ ለድርጅት ለአንድ ለአምስት ማደራጃ ጥቅም እየዋለ ለአንድ ለአምስት ያልተደራጀ ግን የቀበሌ ቤት እንኳን እንዳያገኝ የተከለከለበት ዘመን ላይ ነው ያለው። በእውነት የሚያሳዝን ነው። ስለዚህ እኔ ኢትዮጵያዊ ነኝ ብዬ ለማለት አፈርኩበት ደረጃ ላይ ነው ያለን። ስለዚህ ይህን ጉዳይ የሚመለከተው ማንኛውንም ዓለም ሁሉ እንዲያውቅልን ነው የምንለው። ከዚህ በተረፈም ደግሞ በተለይ የሰላማዊ ታጋይ ኃይሎች በአንድ ላይ ሆነው ተሰባስበው የኢትዮጵያን ህዝብ ችግር ብሶት በአጭሩ ፈንጭጡ ካልቀሩ በስተቀረ በልዩነት በተነጣጠት እየተመጣ ህዝቡ እያለቀሰ ከማስጨረስ ውጭ መፍትሄ ሊገኝ ስለማይችል ይህን ጉዳይ ተቃዋሚ በኢትዮጵያ ላይ የሚደርስባትና በአማራው ክልል ላይ የሚደርስ ጫና ጭራሽ በመሬት አስተዳደር ላይ ግብር አረማዊ ቢስ 7 ብርና 20 ብር 50 ብር ከፍል የነበረው በአሁኑ የግብር ጥማሬ በ12 ገመድ 120 ብር በአራት ገመድ 65 ብር 70 ብር ትከፍላላችሁ እየተባለ ማዳበሪያ 40 ብር 20 ብር ከፍል የነበረው ዛሬ እስከ 800 ብር 20 እስከ 700 ብር ማዳበሪያ ወራ ግዙ እየተባለ የምናመርትበት ሰዓት ጊዜ አጠን ዛሬ ልጆቻችን መሬት የሚቆርሱበት ደርሰን የምንሰጣቸው ስላጣነ በበረሃ ተነስተው ሄዱ። በበረሃ ደግሞ ቢሄዱ ደግሞ
የመጨረሻ ጊዜ እንብስተር የሚባል ለሀብታሞች እንጂ ዳዎች አታገኙ በመባል ልጆቻችን የሚያስሩትና የሚደርሱበት አጠው ዛሬ የቀን ወዘኛ ሆነው ተቀምጠዋል። እኛም ዛሬ በአራት ገመድ ይበቃቸዋል ይችናል አራት ቃዳ ትበቃለች ተብለን በአራት ቃበሬ ልጆቻችን እንዴት አድርገን እንደምናሳድራቸውና እንዴቱን እንደምናደርግ ከተስፋው ውጭ ነን። ስለዚህ እኛ ህይወታችንን እንዲያርፍም እንፈልጋለን። ለምን አንድ ሰው ካልበላ መኖር አይችልም? ካልጠጣ መኖር አይችልም? እኛ ምን ሆነን ነው? እስቲ እንደው የዓለም ንግስታቶች አሉ ሆነ ቢኖሩስ እንደህን ችግር ያውልን? ማዳበሪያ በወቅቱ በቀላሉ ይመጣልን? የመሬታችን ባለቤት ብንሆን የመሬታችን ባለቤት እንዳንሆን መሬት ለመንግስት ናት ይላል። በፈለገው ጊዜ አንስቶ ወስድብናል፣ ሲፈልግ ይሰጠናል፣ ሳይፈልግ ለእናንተ ይላል። ስለዚህ በነጋዴም አስመልክቶ ነጋዴ አንድ ሺህ ብር እያለች ወረቱ ሁለት ሺህ ብር ይጥርበታል። ግን ተስፋ እንድናደርግ ይደረግ። ለእኛ በማዳበሪያ እንኳን ባለችው ገንዘባችን እንዳንገዛ ማዳበሪያ በማህበር ተደራጅታችሁ ከዚያ ማህበር አንድ ሌባ ሰው ሲሄድ እኔ ያለኝን በጉልበቴ በዚህ ደካማ ድሜ ወደ ወዲያ ሀገር ተፈናቅዬ ለመሄድ ያቃተኝ ሰው እየሰቀል የዚያን ዕዳ አንተ ቀጥለህ ትከፍላለህ የአምስት ብር እየተባልኩኝ የአምስት ዕዳ ተሸካሚ በመሆኔ እንደገና ሴቶቻችን እንደዚያው ተደራጅተች ነው እንጂ በግል ሰዓት ሆን ካለደም ቤትሽም ያንችም አይሆንም እየተባለ የደረሰብት ችግርና እራብና ጥንት በዚህ መለስ ተብሎ የማይፈታ ህግ ነው ያለብን። ስለዚህ ህግ ይሻሻልልን ወደ አለህ የሚል ጊዜ ቢመጣልንና ሰዎች ቢደርስልን የኔ መልካም አገኛለሁ ብዬ አስባለሁ። ካለዚህ በማይበር ካልተደራጀሁ መሬትም አታገኝ፣ ማዳበሪያም አታገኝ፣ ብድርና ቁጠባም አታገኝ። በብድርና ቁጠባ እንኳ እንዳንጠቀም ተዘበብ ተቀምጧል ማይበር እየተባለ ማይበር ደግሞ የሚገዳጁ ደግሞ ሀብታሞች ናቸው፣ ድሃዎች አይደሉም። ድሃዎች ከምንደር ልጆቻችን በምናሳድጋቸው ልጆቻቸው ተፈናቀሉ፣ ሲፈናቀሉ ደግሞ አዳገኛ ቦዘን እየተባሉ ደግሞ በእስር ቤት ሲሰቃይ ይገኛሉ። አቤት የመንግስት ያለሽ አቤት የአማራው ክልል ምን ምበል ምን ልበል? አማራው ክልል ምን ይብላ ምን ይጠጣ ምን ይበል? ሴታችን ተፈናቅሏል። በበረሃ ሊሄዱ ቢሻንጉል ጉሙዝ ለእኛ ነው ውጣ ይላል። እንደገና እምስተር ተብሎ ውጣ ነው ይባላሉ። ልጆቻችን እስከምን ድረስ እስከምን ድረስ? አረ ህግ ያለሽ የመንግስት ያለሽ እያልን እኛ የምንመጣልንን እንደው አቤት ብለን አንደኛ ወልደን እንኳን እንዳንተካ በመርፌ ህገ ወጥ መርፌ አትወልጅም። መውለድ ከወለድሽ የመጨረሻ ጊዜ ዘር ታበዣለሽ ተብሎ ዘር እንኳን እንዳንተካ ከጥቅም ውጭ የሆነ በግድ መርፌ በማናውቀው መርፌ እየተወጋች ክንዳችን እየተወጋ ወጣቶች ክንዳቸው እየተወጋ ይሄ ያለብን ችግር ለበሽታ ባላወቅነው በሽታ እየተጋለጥነ በራብ በጥም በበሽታ ነው። ሐኪም ቤት ስለት ሕክምና የምንወጋበት ገንዘብ የለንም። እነሱ ወጉን እንደገና በሽታ እየሆንን የማናውቀው በመውለድ አንድ እንደው በአጋጣሚ በአካባቢ ስባ ደግሞ አልፈልግም መርፌ ተወግታ የወራቦ እንደው ጠቅላላ አላቆም ብሎ ዛሬ እንደ በሽታ ሆኖ የወራባ ጸርቆ ሁሉ እንኳን ሌላ ሌላ የሆነ ከጥቅም ውጭ ነው የተቀመጠችበት ዘመን ነው። ይህ እስኪ እንዴት ያማራው ክልል እንዴት የሚያስቀና ያለ ይሄ ደግሞ መርፌ የምንሰማው ደግሞ በየትም ቦታ ሳይሆን ይህ የገዥ ፓርቲ ከትግራይ ተወላጅ እንጂ ከአማራ ተወላጅ ስላልሆነ በትግራይ ላይ ይህ መርፌ አለ የመሬት ስቃይ አለ ብለን ተብሎ አይነገረንም። በአማራው ክልል ብቻ ነው እና የአማራው ክልል ችግሩ ራቡ እንዲቀረፍልን አቤት የመንግስት ያሉ ሲያልሁን አሩ እሮሬን አሰማለሁ። ስላዳመጣችሁ እኔ በተጨማሪ ባለው በኢትዮጵያችን ላይ ያለው እና በአማራው ላይ ያለው ችግር እንደዚሁ በ1989 ቢሮክራት የሚባል ስም አውጥተው በአራት ገመድ አደረጉ። ከዚያቸው አራት ገመድ ደግሞ የመሬት አስተዳደር ፖሊሲ የሚባል አውጥተው ያ ፖሊሲ በጠረሙስና ላላቸው ደርቦ ይሰጣቸዋል። የሌለንም በጠረሙስና በቃ የመጨረሻ ጊዜ እስካለን ገመድ መሬታችን እያጣነ ከጥቅም ውጭ የሆንበት ዘመን ነው። እንደገና እንዳጋጣሚ ያው ለራሴ ገብሽ እሱ መሬት ነበረ አጎቶቻቸው በመቀማት እኔ ባለው ፍትህ ይገኛልና በፍርድ ቤት ፍትህ አገኛለሁ ብዬ በፍርድ ቤት ከሰስ ስከስ የመጨረሻ ጊዜ ፍርድ ቤት ምንድን ያደረግን በጠረሙስና ካልሆነ በስተቀረ ገጠትማት በጠረሙስና ካልሆነ አታገኝ በማለት ልጆችም አሁን ከመሬት ጥቅም ውጭ ሆነዋል። እንዳጋጣሚ የኔ ባለቤት መሬት
1989 ከአይጠስታ ደለጥ ሆነ ተነስተው አንዲት ገመድ ትሰጣለች። ስትሰጥ አንድ ስሜ ስታ እየተባለ ወንበር የመጣችው ስትል ይቀማታል። ሲቀማት በ1989 ኮሚቴ አስመስክር ተባለ። አስመስክሬ ከወረዳ እስከ ፍትህ ድሮስ ለእኔ ተወስኖ ሰባር ፍርድ ቤት ላይ ሲደርስ የሐሰት ማስረጃ አቅርቦ ህጉ ህገወጥ ነው በመባል ጉሩ እየታመነ መካ ላይ መሬት ለቀቅ መባል አይቻልም ብሎ የሰባር ፍርድ ቤት በሐሰት ማስረጃ መሬቷን የሚሰባት ለሌባ ሰጠው። ስለዚህ አሻራ ይነሳል ብዬበት ፖሊስ አስነሳ እንጂ አንተ ማስነሳት አችልም ተባለ። ዳሁኜ ዛሬ ባለቤት የተሰጠች እንኳን አንድ ገመድ መሬት ተቀምታ መውት አላጣ ተቀምታለች። እና ይህ ህግ ለሀብታምና ለሌባ ለራሱ የገዜ ፓርቲ ለሆነ እንጂ ድሃዎች ምንም አላገኘንም። አቤት መንግስት ያለች ሞት ነው፣ በራብ አለቅን፣ ተፈናቅለናል። አንድ ልጅ ወለጋለ ሳሰኛቸው ጥረስ ይሉታል፣ ሳሰኛቸው ምርቱ ሁሉ ዘርፈ ወስዱታል። እንደዚያውም ወንድሞች ሁሉ ወለጋ አንገጉት ልጅ ሁለት ጊዜ ተዘርፏል። አሁን እንደገና ቢጨንቀው ደግሞ ሀሰበ ተቀጥሎ ገባ። ይህንን እስከ መቼ ነው ግን እንዲሁ ነን የምንኖረው? የገዙ ባት ወያኔ ምንድን አድርጎ ነው የሚያስተዳድረን? ለፖለቲካው የመጨረሻ ብዙ ልማት ይባል። ምንድን ነው ልማቱ? ልማት ስናለማ ለነሱ ገቢ ነው። ዛሬ የመጨረሻ ጊዜ ሌላው ቀርቶ በምንሰራበት ቤት እንኳ አንዲት ቤት እንኳ የመስሪያ ይቺ ግብር ታስገብራለች ተብሎ አንዲት ብቻ አንድ ቀበር የማታውል መሬት 65 ብር ግብር ወርቁባት። ይሄስ እንዴት ሆኖ ነው? በዚህ መካከል ቤት ነው የምናደረው? በፍትህ እንዴት ነው የምናደረው? የመሬት ስንል አንተ ላይ አይመለከትም እየተባልን ዛሬ በንግድ አለም እንዳናገር አንተ እድሜህ ለመነገዳችንም ከስልሳ ዓመት በበላይ ሁኗል። ወጣት ነው ተደራጅቶ የሚሰራ እየተባለ በአሸዋ ፈቃድ እንኳ ገብተን ብንሰራ ብንል ለወጣቶች ተነጥቀን ተሰጠን። ነግደ እንዳናደር አርሰ እንዳናደር በራብ ልጆቻችን እንዲያልቁ ተደርጓል። ይህንን እኒህ ህዝቦች ለገዙ ፓርቲስ ሆን ብሎ ያደራጀው ነው። የእኛ አባቶች ድሮ ይሉ ነበረ ድዋ ዘማች እያሉ እኔ ባልደርስም ሁሉ አባቶች ደርሰዋል። ድዋ ዘማች ሲሉ የነበረው የምነሳ እንጂ ግዥ ነው አልለውም። ይሄ እኛ አማራውን ክልል ነፍጠኛ እየተባለ የመጨረሻ በራብ በጥቅ ለዚያም ጊዜ ሲነሱ በተኩስ በለየለ ተኩስ ይሄማ ኢህአዴግና የወያኔ ግዛትማ ባልታወቀ በፖለቲካ ነው ዝም ብሎ የምነሳ ነው እንጂ አማራውን ህዝብ ማስተዳደር አይደለም። ስለዚህ ምናልባት ያለ መንግስታትም ሆነ ምናልባት ተቋሚ ቢገኙ ለዚህ ከአቤት የመንግስት ያለሽ እኛ ቀርበን እንድናስረዳ ብጣል። እኔ 60 ዓመቴ ነው። በዚህ 60 ዓመት የቀርቤ አስረዳለሁ። ያለውን ራባችን ያለው ጥማችን የሚቀርብልን ቢገኝ ቅጠል እንዳልበላ ሰዎችንም እህል እንዳልበላ ታግደናል። በመሬት አላዘዝም። መሬት ለህዝብ ናት ይላሉ። ሲያሰኘው ቀምት ወስደዋል። እንዳልሸጥ መሬት አይሸጥም አይለወጥም ይላሉ። እራሳቸው ስመታቸው ይሸጡታል። ዛሬ ገጠር መሬትም የውል መሬት እየተባለ ሙሉዋ ተሽጣለች። እነሱ ባሉት ነው የሚሸጡ። ሳር ከብቶቻችን እንዳናበላ የውል መሬት ነው ተብሎ ተከልሎ በዚያሽም ሳር አንድ ከብት 50 ብር እየከፈልን ነው። አንድ በግ ገብት ነው። ይህንን በቃ ታጠናል። ኧረ መንግስት ያለሽ ብናገኝ ኧረ እግዚአብሔር ይሁነን የኛ ዘመድ። እኔ እንግዲህ ችልድሜን የማሳለፍበት ሰዓት አጣሁኝ። አቤት ወልዴ ወለድኳቸው ልጆች እንዳይወልዱ እንዳይተኩ መርዬ መውለድ የለብሽም በዘመነ ውድ አትወልጅ እየተባለ መገኘት ተጠቀ በሽተኛ እየሆነች ነው። የኔ እንደዚህ ቅድም እንደተባለ ይህን ይባላል በመዝበት ወቅታ አትወልጅም ተብላ ያ በሽታው ማት ከዚህ ዓለም ተለይታለች። የግድ እታሰራለሁበት ካለው አልፈልግም ብዬ እንዲህ ነው ማለት ወስጥ ጣናቶች ወልጅ እነዚህ ልጆች ደግሞ ከእነዚህ በላይ ደግሞ እኔ የማስተምርበት ደግሞ በየቀኑ ቀደም ሲል ትምህርት ጀመሩ። እናት አባቴ ያው ጋ በመሆናችሁ ከመሀልም አባቴ ሞተ፣ ትምህርት አቋረጥኩ። ወለጋ ሄድኩኝ፣ እርሻ ቆየሁኝ። 89 ዓመተ ምህረት መጣሁ ተመልሼ ወደ አገር ቤት። አገር ቤት ስመጣ 5 ዓመት ካልቆየህ መሬት አታገኝም ተብዬ ዛሬ መሬት አጥቶኝ የቀን ስራ እሰራለሁ ብዬ አንድ ጊዜ በወለጋ አንድ ጊዜ በጋምቤላ ትንሽ የት ነበረችኝ
ምንም ነገር መሬት የሌላት በመሆኑ እንደሚባለው ወደ ጋምቤላ አካባቢ ይሄዳል። ይገርማችኋል፣ ባለፈው ዓመት እኔ እሷን ጥየቃ ብሄድ ከትግራይ አካባቢ የመጡ ሰዎች ናቸው ተብሎ ፎቅ ሰርተው ተቀምጠው እያለ አማራዎች ግን ተፈናቅላ ሄደችዋ ሴት እንኳን እዚያ አንቺ አማራ ምን አመጣሽ እየተባለች እዚያ ቦታ ላይ ሰርታ እንዳትበላ እንትን ተብሎ ወደ ዱባይ ተሰዳ ዛሬ አድራሻዋ እንኳን የት እንዳለ የማውቅበት ደረጃ ላይ አይደለም ያለ፣ በጣም በሚያሳዝን ሁኔታ። ስለዚህ አሁን ዛሬ ድሃ አርሶ የማይበላበት ድሃው መሬት የማያገኝበት አንድ ለአምስት ካልተደራጀህ የንብረት ባለቤት የማትሆንበት የእርሻ መሬታችን የማናዝዝበት የአንድ ለአምስት ካልተደራጀህ መሬትህ የወል ነው ወይም ድንበር ገብተሃል ተብለን እየተቀጣን እየተሰቃየን መኖሪያ ያጣንበት በአንዲት ትልም መሬት ከመጠን በላይ ግብር የምንከፍልበት ስቃይ ላይ ነው ያለነው ዛሬ አማራው። ስለዚህ አማራ የሚባል ዛሬ በየቦታው እየተፈናቀለ አንድ እህቴ ደግሞ ወደ ጃዊ አካባቢ የሚባል ቦታ ሄዳ ዛሬ ወይ ተሰቃየች። ስለዚህ አማራው እንዳይወልድ መሬት እየተወጋ በአገሩ ላይ እንዳይኖር እየተፈናቀለ ምርቱን እየተሞጨቀ ንብረቱን እየተቀማ እየተሰደርነ ይኸው እኔም ዛሬ ያለኝን ንብረት ቀደም ሲል ወለጋ ለሁለት ለሶስት ዓመት ከቆየሁ በኋላ ያለችኝን ንብረት በ1993 ዓመተ ምህረት በሙሉ ተሞጭቄ አሁንም ደግሞ መኖራችንም ተብዬ ተፈናቅዬ ይኸው ዛሬ የቤተሰብ ጥገኛ ሆኜ በዚህ እድሜ ነው እየተንከራተትኩ ያለሁት። የቀን ስራ እንኳን ዛሬ መስራት የማልችልበት ደረጃ ላይ በእውነቱ በእውነቱ በአማራው ላይ እየደረሰ ያለው ግፍ ለዚህ ነው የሚባል ስላልሆነ እንዲያው ይሄን መንግስት እግዚአብሔር እሱ አንድ ነገር አድርጎልን አንድ ነገር መጥቶልን አማላጅ አግኝተን ይቅር የሚያሰኝን ነገር ፈጣሪ ካልሰጠን በስተቀረ ዛሬ አማራ የሚባል ጨርሶ እየጠፋ ያለ ስለሆነ አሁንም ቢሆን እኛ የምንለው ይሄን መንግስት እንዲያው ለእግዚአብሔር ሲል ለምድሩስ ለሰውስ የሚለውን ነገር ትቶታልና በእግዚአብሔር ስም ነው የምንለምነው፣ ቢተወን ብሶቻችን በበሽታ ባይጋለጡ ዛሬ መሬት ፍትሃዊ የመሬት አሰጣጥ ባለመኖሩ እህቶቻችን እየተፈናቀሉ የሴተኛ አዳሪ እየሆኑ ለኤችአይቪ በሽታ እየተጋለጡ የጎዳና ተዳዳሪ ሆነው ዛሬ እንዲያሆነውም ደግሞ የቀበሌ ቤት እንኳን ካልተደራጃችሁ አንሰጣችሁ እየተባሉ እህቶቻችን እየተንከራተቱ እኛም አቅም የለን አርሶ አደሮች የምንረዳበት አቅም አጥተን እንኳንስ እነሱን ልንረዳ ማዳበሪያ እንኳን መግዛት ተስኖን ማዳበሪያ እንኳን የቅድሞች ይሰጠን ብለን ስንጠይቅ በቃ እንደሚሰጠው አንድ ለአምስት የተደራጀ የአባል የሆነ ብቻ እንጂ ያልተደራጀ አንሰጣችሁ ተብላ በችግር ላይ ያለው። ስለዚህ ይሄንን እባካችሁ ለሚመለከተው ሁሉ አሳውቁልን ነው የሚለው። እናንተም ደግሞ የመጣችሁ ምናልባት ለድሃን ሮሮ ለድሃን ችግር መፍትሄ ብናገኝ ብላችሁ የመጣችሁ አሁን ከኛ የበለጠ በራብ ያለቁ ለ12 ለመስከረም 12 ለብቻ ያለቅ ብትመጡልን ከኛ የበለጠ ከኔም የበለጡ እድሜያቸው በምርኳዝ የሚሄዱ ይመጣሉ፣ አይቀሩም። አደራ የዛለ ያቀሩ። ይሄ ግን የዛሬው አሁን ቃሌ እናንተ በመንገድ የደከማችሁ ኃላፊዎች ትሰለችኛላችሁ፣ ያቅታችኋል፣ በረባችኋል፣ ጠምቷችኋል ብዬ ነው እንጂ እኛ 3 ቀን ያውላል የኛ ራብና የኛ ጥ አለለም ለተቆርቋሪ ህዝብ፣ ለተተቸው ትውልድ ህዝብ፣ ለሽማግሌዎች፣ ለአባወራዎች የሚል የሴቶችም፣ ለጎዳና ተዳዳሪዎች፣ ለልጆችም፣ ለወጣቶች የሚል እውነት መንግስት ተቆርቋሪ በየመንገዱ ላይና በያለበት ቦታ ላይ የሚመጣልን ከሆነ እንደው እስከ ዛሬ 2 ሳምንትና 3 ሳምንት 20 50 60 ከመቶ በላይ ሆነን ይመጣል። አደራ እንዳትቀሩብን፣ አደራ ነው የምለምናችሁ። ደግሞ እናንተን ደግሞ እኔ እጠረጥራለሁ እንደ ወያኔ ደግሞ ካሪ እንዳትሆኑብን። ወያኔ ስትመጣ በገንዘብ እየቀረጠች ነው የመጣች። ሀገር ላይ የሚካሄደው ጉዳይ በጣም የረዛና በጣም የተንሳሳ ከመጠን በላይ ወበር ያለፈ በመሆኑ በጣም ሮሮ ምን አርስቶ አልቅሶ ይህበት ግራ ግብት እያደረገ ስለሆነ በእውነቱ ይሄ ነገር በተለያየ ነገር ይሄ ቢቀጭለት የተሻለ ነው የሚሆነው። በዚሁ በእውነት ጥሩ ነገር ወደፊት ይህን ነገር ቢያገኝ ሆኖን ቀፎ እንደተረካበት ይነሳል ብለን እናስባለን።